ፕሮፌሰር አፎረካሱ ከጃፓን መንግስት ከፍተኛ የክብር ሽልማት ተበረከተላቸው ሀንሰን የምርምር ኢንስቲዩት ዋና ዳይሬክተር ፕሮፌሰር አፎረካሱ ከጃፓን መንግስት ኦርደር ኦፍ ዘ ራይዚንግ ሰን ጎልድ ኤንድ ሲልቨር ስታር የተሰኘ ከፍተኛ የክብር ሽልማት ተበርክቶላቸዋል ሽልማቱም በኢትዮጵያ የጃፓን አምባሳደር ኢኮታካኮ በሀገሪቱ ንጉሥ ስም አበርክተውላቸዋል ኦርደር ኦፍ ዘ ራይዚንግ ሰን ጎልድ ኤንድ ሲልቨር ስታር ሽልማት እንደ አውሮፓውያን አጣጠር በ1875 የተጀመረ የጃፓን መንግስት የክብር ሽልማት ሲሆን በጃፓንና ወዳጅ ሀገራት ግንኙነት ከፍተኛ አስተዋጽኦ ላደረጉ ሀገራት የሚሰጥ ነው የዛሬው ተሸላሚ ፕሮፌሰር አፎርካሱ የኢትዮጵያና ጃፓን ግንኙነት የበለጠ እንዲጠናከር የካይዘን ስራን በማስተዋወቅ ለነበራቸው ሚና በአፍሪካ ልማት ላይ አተኩሮ በሚካሄደው የቶኪዮ አለም አቀፍ ኮንፈረንስ ቲካድ ላላቸው የነቃ ተሳትፎ እንዲሁም በጃፓን የመጀመሪያ ደረጃ ትምህርት ቤቶች ያለው የምሳ ምገባ ስርዓት በኢትዮጵያ እንዲጀመር ላሳዩት ፍላጎት የክብር ሽልማቱ እንደተበረከተላቸው አምባሳደር ኢኮ ታካኮ ተናግረዋል ፕሮፌሰር አፈወርቅ በሁለቱ ሀገራት ዩኒቨርሲቲዎች መካከል የምርምርና ሌሎች ትምህርታዊ ግንኙነቶች እንዲጠናከሩ በጎሚና መጫወታቸውንም አምባሳደሯ ጠቅሰዋል በዚህም የጎንደር ዩኒቨርሲቲ ና ቶኩሺማ ዩኒቨርሲቲዎች በጋራ እንዲሰሩ ያደረጉትን ስምምነት ለአምነት አንስተዋል ፕሮፌሰር አፎርካሱ ለተበረከተላቸው ሽልማት ምስጋና አቅርበው በቀጣይ ኢትዮጵያ ጃፓን ያላቸው ግንኙነት እንዲጠናከር የበኩላቸውን አስተዋጽኦ እንደሚያበረክቱ ተናግረዋል ፕሮፌሰር አፎርካሱ ከዚህ ቀደም በውጭ ጉዳይ ሚኒስትር ደኤታነት በሳይንስና ከፍተኛ ትምህርት ሚኒስቴር ደኤታነት ያገለገሉ ሲሆን በአሁኑ ወቅት የአርማውራ ሀንሰን የምርምር ኢንስቲትዩት ዋና ዳይሬክተር ናቸው ናቸው ስነ ስርአቱ ላይ የመንግስት ከፍተኛ የስራ ኃላፊዎች አምባሳደሮች ተገኝተዋል